ተነስተን ተመልካቾቻችን የዛሬ ውይይታችን የውሃ ሀብት አስተዳደር ላይ ትኩረት ያደርጋል። ይህን ውይይት የተፋሰሶች ልማት ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጁት ነው። የዚህን ውይይት ተሳታፊዎች አስተዋውቃለሁ። እዚህ መሃል ላይ አቶ ጌታቸው ግዛው የተፋሰሶች ልማት ባለስልጣን ምክትል ዋና ዳይሬክተር ናቸው። ከሳቸው አጠገብ ደግሞ እዚህ አቶ ሽፈራው ደምሴ በተፋሰሶች ልማት ባለስልጣን የውሃ ሀብት አስተዳደር ዳይሬክተር፣ እንዲሁም እዛ ዳር ላይ ዶክተር በለጠ ብርሃኑ በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና መምህርና ተመራማሪ ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ በመግቢያ ላይ ለማስተዋወቅ እንደተሞክረው የዛሬው የውይይታችን ርዕስ የውሃ ሀብት አስተዳደር ላይ ትኩረት የሚያደርግ ይሆናል። እስቲ ለመነሻ ያህል እንግዲህ የተቀናጀ የውሃ ሀብት አስተዳደር ከጽንሰ ሀሳቡ ጀምሮ መመልከት አስፈላጊ ይመስለኛል እና የዚህ የተቀናጀ የውሃ ሀብት አስተዳደር ጽንሰ ሀሳብ ማለት ምን ማለት ነው ከሚለው እንጀምራለን። ቅድሚያ እድሉን ለአቶ ጌታቸው ሰጣለሁ። አመሰግናለሁ። የተቀናጀ የውሃ ሀብት አስተዳደር የሚለው በውሃ ሀብት ፖሊሲያችን ውስጥ የፖሊሲው ምሰሶ ሆኖ ነው የተቀመጠው። እንደሚታወቀው ሀገራችን 12 ተፋሶች አላት። በዚህ የውሃ ሀብታችንን ለማስተዳደርም ለማልማትም እነዚህ 12 ተፋሶች እንደ እቅድ አህድ ነው የሚያገለግሉት፣ ወይንም እነዚህን ተፋሶች ተጠቅመን ነው የውሃ ሀብታችንን ለልማትም ለማስተዳደርም የምንጠቀሙ ማለት ነው። ከዚህ አንጻር በተፋሰስ ውስጥ የሚገኙት አጠቃቀሞች አንዱ ሌላው ላይ ጉዳት በማያስከትልበት መንገድ ለተፋሰሱ ማህበረሰብ የላቀ ማህበራዊ፣ ኢኮኖሚያዊና አካባቢ ጠቀሜታ እንዲሰጡ የውሃ ሀብቱን ልማትና አስተዳደር የምንመራበት ስርዓት ነው የተቀናጀ የውሃ ሀብት አስተዳደር የምንለው። በሁሉም ተፋሶች ውስጥ ወይም በየተፋሶች ውስጥ በርካታ አጠቃቀሞች አሉ። ብዙ ማህበረሰብ አለ፣ ውሃው ለተለያየ አገልግሎት ይፈልገዋል። ተፋሰስ ማለት ወደ አንድ የፍሰት አቅጣጫ የሚፈስ ወይም መልክዓ ምድራዊ አቀማመጥ ወደ አንድ የፍሰት አቅጣጫ ያለው የመልክዓ ምድራዊ አቀማመጥ ስለሆነ በዚህ ተፋሰስ ውስጥ የሚገኘውን ውሃ ለማልማትም ለማስተዳደርም የራሱን የተፋሰሱን የአስተዳደር ወሰን መከተል ያስፈልጋል። በዚህ በተፋሰስ አስተዳደር ወሰን ውስጥ ያሉ የማህበራዊና ኢኮኖሚያዊ መስተጋብሮች በሙሉ እርስ በርሳቸው በሚደጋገፉበትና በተቀናጀ አግባብ የሁሉንም ፍላጎቶች የሁሉንም ጥቅሞች ባስጠበቀና በትብብር መንፈስ መምራት ስለሚያስፈልግ ይህንን የምንመራበትን ስርዓት የተቀናጀ የውሃ ሀብት አስተዳደር እንለዋለን ማለት ነው። ኦኬ፣ በዚሁ ሲጽንሰ ሀሳብ ላይ ነው ዶክተር በለጠ የጀመሩት። እሺ፣ በጣም አመሰግናለሁ። አቶ ጌታቸው እንዳለው አጠቃላይ ውሃ ማዕከል አድርጎ የሚነሳ እንትን ነው። ግን ጽንሰ ሀሳቡ እንደው ምናልባት ዓለም አቀፋዊ የሆነውንም ነገር ግልጽ ከማድረግ አንጻር ስንሄድ በሶስት መልኩ ብንሄድ፣ አንደኛ ከትርጓሜው አንጻር ብንመለከተው የተቀናጀ የውሃ አስተዳደር ስንል ኢንቴግሬትድ ወተር ሪሶርስ ማኔጅመንት ይለዋል የእንግሊዝኛ እንትኑና፣ በአጠቃላይ ምንድን ነው? አንደኛ የሪሶርስ ቅንጅት ማዕከል ያደረገ ነው። ውሃና ከውሃ ጋር ተያያዥነት ውሃና መሬት እና ከነሱ ጋር ተያያዥነት ያላቸውን ሀብት በማቀናጀት የሚሰራ ስራ ነው፣ አስተዳደር ነው፣ ማኔጅመንት ነው ማለት ነው። ለውጤታማነትና ስነ ምህዳሩን ለመጠበቅ እነዚህ ሶስት አንኳር ነገሮች ከትርጓሜው እንትን ውስጥ እናመጣለን። ሌላኛው ብዙ ጊዜ የተቀናጀ የውሃ ልማት አስተዳደር ሲነሳ አብሮ የሚነሳው የደብሊን መግለጫዎች የምንላቸው አራት ዋና ነገሮችን መነሻ አድርጎ ያነሳል። አንደኛው ምንድን ነው? የውሃ ሀብት ውስን ነው፣ ፈሶ የማያልቅ ሁል ጊዜ የሚኖር አይደለም፣ ሊያልቅ የሚችል ውስን ሀብት ነው፣ አላቂ ሀብት ነው። ስለዚህ ያን ውስን ሀብት በአግባቡ መጠቀም አለብን የሚል አንድ መግለጫ አለ። ሁለተኛ ውሃ በተሳትፎ ነው፣ ፓርቲሲፓቶሪ የሚለው እንትን ያነሳና በተሳትፎ ነው ልንጠቀምበት የሚገባው ከሁሉም ነገሮች ጋር የሚያያዝ የሚገናኝ ስለሆነ፣ በተለይም ደግሞ በዓለማችን በዋናነት ሰውን ለማኖር የሚያስፈልጉ የምግብና የኃይል ጉዳዮች ሁል ጊዜ ከውሃ ጋር የተቀናጁ ናቸው ወይም የተሳሰሩ ናቸው። ስለዚህ ይህንን በተሳትፎ ሁሉን ባማከለ ባሳተፈ መልኩ መሆን አለበት የሚለን። ሶስተኛው
የውሃ አስተዳደር ማዕከላት ሴቶች ናቸው፣ የሴቶች ተሳትፎ ነው፣ ሴቶች ተሳትፎ መሆን አለበት የሚላል እንትን አለ። አራተኛ ነጥብ ላይ የሚያነሳው ውሃ ኢኮኖሚክ ጉድስ ነው ይለዋል። ማለት ኢኮኖሚካዊ ውጤት ያለው የሚሸጥ የሚተረጎም የሚተረዳ እነዚህን አንደርስታንድ ካረግን የተቀናጀ የውሃ አስተዳደር እናመጣለን ብሎ ነው የሚያመጣው። እና ይህን ካረገ በኋላ ምን ይላል? እንደገና ሶስት መርሆችን ያስቀምጣል። ጽንሰ ሀሳቡን ለማስረዳት እንትን ሲያደርግ ሶስቱ መርሆች ምንድን ናቸው ብለን ስናነሳ፣ አንደኛው ማህበራዊ ፍትህ ነው። ውሃ ለማንኛውም ማህበረሰብ መድረስ አለበት። ሰው ያለ ውሃ ስለማይኖር ማህበራዊ ፍትህ ያስፈልጋል። ውሃ እንዲደርሰው ማድረግ አለብን። የመጠጥ ውሃ ምናምን በተለይ የምንለው ወሳኝ ጥቅም ነው ብሎ እንትን ያደርጋል። ሁለተኛው ኢኮኖሚካዊ ውጤት ያስፈልገዋል። ውሃ ማህበራዊ ፍትህን አሟልቶም ምን ይፈልጋል? ኢኮኖሚካዊ ውጤት ማምጣት አለበት። ወደ ኢኮኖሚካዊ ውጤት ማለት ይሄ አሁን መስኖ ስንል ፓወር ስንል እነዚህ ስንል የውሃን የኢኮኖሚ ጥቅም መሰረት አድርጎ የሚያነሳ ነው። ሶስተኛው የአካባቢ ዘለቄታነት ኢንቫይሮንመንታል ሰስቴናቢሊቲ፣ እነዚህን ሶስት መርሆች አድርጎ አቀናጅቶ ማስተዳደር የተቀናጀ የውሃ አስተዳደር ይባላል የሚል ጥሩ ጥሩ ገለጻሉ። ምናልባት አቶ ሽፈራው በዚህ ላይ የሚጨምሩት ካለ። እሺ፣ አመሰግናለሁ። ባልደረቦችም ያነሷቸው ሀሳቦች እንደተጠበቁ ሆነው እንግዲህ በየትኛውም የልማት ዘርፍ ውስጥ ውሃ ማዕከል ነው፣ መነሻ ነው። የልማቶች ሁሉ መነሻ ውሃ ነው። ለዚህ እንግዲህ ይሄን ውሃ ስናስተዳደር የምናስተዳድርበት መንገድ ቅድም እንደተባለው በተቀናጀ የውሃ ሀብት አስተዳደር መርህ ነው የምናስተዳድረው። በዋናነት ውሃ ቅድም ዶክተር በለጠም ካነሳው በተጨማሪ ሶስት ቁልፍ ባህሪያቶች አሉት። የመጀመሪያው ውሃን የሚተካ ለህይወት የሚተካ የለም። ለህይወት ሁሉ መሰረት ነው ውሃ። ሁለተኛው ውሃ አላቂ ሀብት ነው። እንግዲህ በተለይ የከርሰ ምድሩንም የገጸ ምድሩንም የውሃ ሀብት በአግባቡ መጠቀም ካልቻለን አላቂ ነውና በቀጣይ ትውልድ ላይም ጫና ሊፈጥር የሚችል አጠቃቀም መኖር የለበትም። ይሄ በአግባቡ መመራት አለበት ነው በተቀናጀ የውሃ ሀብት አስተዳደር መርህ። ሶስተኛው በተጨባጭ በክረምት ወቅት በውሃ ፍሰት ባለበት ወቅት በርካታ ውሃ እየፈሰሰ እናያለን። ያ ውሃ ግን በቅጽበት ያልፈናል። ይሄ የሚያልፍ ውሃን ምን ይፈልጋል? የመያዣ መሰረተ ልማቶችን ይፈልጋል። ስለዚህ እነዚህ ሶስት ባህሪያቶቹ ለየት ያደርጉታል እና እነዚህን ከመምራት አንጻር በተቀናጀ የውሃ ሀብት አስተዳደር መርህ ምንመራው ነው። አስተዳደሩ በዋናነት ከማልማት የውሃ ሀብቱን መጠቀምን፣ መንከባከብን፣ መቆጣጠርን ያካተተ ሆኖ የሚተገበር መሆኑን ለመጨመር ነው። አመሰግናለሁ። እሺ፣ እንግዲህ ወደ ሁለተኛው ጥያቄ ስናልፍ የዚህ የተቀናጀ የውሃ ሀብት አስተዳደር እንግዲህ ጉዳይ አንስተናል እና እንደ ጽንሰ ሀሳብ ምንድን ነው ካልን በኋላ በምን አይነት መንገድ ነው የሚከናወነው የሚለውን ጥያቄ ደግሞ እንመልከት። ሲ ዶክተር በለጠ በዚህ ላይ ጥሩ ነው። በርካታ መንገዶች አሉት የተቀናጀ የውሃ አስተዳደር። አሁን ቅድም ስናነሳ እንደነበረው ጽንሰ ሀሳቡ ላይ ራሱ ሰፊ እንደሆነ በተለያየ መልኩ እንዳስረዳ ነው ሁሉ የምንጠቀምባቸው መንገዶቹም የምናስተዳድርበት መንገዶቹም በጣም በርካታ ናቸው። ብዙ የተለያዩ እንትኖች አሉ። ግን ዋና ዋና ብለን የምናስባቸውና አንድ የተቀናጀ የውሃ አስተዳደር በትክክል ተግባራዊ ሆኗል ብለን የምናስባቸው መንገዶች ስናስብ የመጀመሪያ ቅድሚያ የሚያመጣው የፖለቲካ ቁርጠኝነት ነው። የፖለቲካ አመራር በቁርጠኝነት የውሃ አስተዳደርን የተቀናጀ መሆን አለበት ብሎ ማሰብ አለበት። ቅድም መነሻ ላይ አቶ ጌታቸው እንዳነሳው እኛ እንግዲህ ከህገ መንግስታችን ጀምረን በተለያዩ የውሃ ፖሊሲዎቻችን መርህ ያደረግነው የተቀናጀ የውሃ አስተዳደር ነው። ይሄ ምን ያሳያል? ፖለቲካዊ ቁርጠኝነት ያሳያል ማለት ነው። ሌላው አጋዥ የሆኑ ተለዋዋጭ የሆኑ የህግ ማዕቀፎች ይፈልጋል። በተለያየ መልኩ እንትን የሚያደርግ ይህን ነገር እንተግብረው ወደ መሬት እናውርደው ብለን ስናስብ ከሚያስፈልጉት ነገሮች ምንድን ነው? አጋዥ መሆን አለባቸው። ምን የሚያግዙ? ቅርጅትን የሚያግዙ
አስተዳደርን የሚያቀርቡ ውሃን ማዕከል አድርገው የሚነሱ አጋዥ የሆኑ አስተዳደሮችን የሚያሳዩ ትሮች ያስፈልጉታል። ከነዚህ ነገሮች ግን ምን ያስፈልጋቸዋል? ህግ ብዙ ጊዜ ረጅድ ነው በጠባዩ። የዚህ የተቀናጀ የውሃ አስተዳደር ግን ውሃ በጣም አስቸጋሪ እንትን ስለሆነ ተለዋዋጭነት ይፈልጋል። ይሄ ፍሌክሲቢሊቲ የምንለው እንግሊዝኛው ምናልባት በደንብ ቋንቋ ከገለጸው አላቅም እንጂ ምንድን ነው እንደየ ሁኔታዎቹ እንደ ወቅቱ ወይም ደግሞ ልንጠቀመው ከምንፈልገው የልማትና የሪሶርስ ዳይሬክሽን አንጻር የሚቀያየሩ ግን የህግ ማዕቀፍ ሰፖርት ያላቸው እና እኛ ጋር ስንመጣ ቅድም በፖሊሲ የተደገፈውን የማስተዳደር ህግ አለን። በየእንትኑ የተፋሰስ ልማት ህግ አለን። የማቋቋሚያ ህጎች አሉን። በጣም እነዚህ ነገሮች ፈርታይል የሆኑ የተሻለ ባክግራውንድ ይፈጥራል። ሌላው በሶስተኛ ደረጃ የሚመጣው እንትኑ የሚያደርገው ነገር ምንድነው? የተፋሰስ ልማት ሪ ያለው ቪዥነሪ የሆነ የተፋሰስ ልማት ይፈልጋል። በዘለቄታ ሆኖ ውጤታማ እንዲሆን የሚያደርግ ተፋሰስን ማዕከል አድርጎ ተፋሰስን እንትን አድርጎ ቪዥን የሚሰመጣ እና ከዚህ ተፋሰስ ሀብት ምን ከዚህ ተፋሰስ መሬትና ውሃ ምን መጠቀም ይችላልው ብሎ አገር ለማሳደግም ሰውንም ለመለወጥ የሚያስብ እንትን ይፈልጋል። ባራተኝነት ማነሳው ይሄን እንትን ሌሎች ነገሮችን እንትን አደርጋለሁ። የውሃ መደባ ስርዓት ይፈልጋል። በተለያየ ምክንያቱም ውሃ ቀደም እንዳነሳነው በጽንሰ ሐሳቡ ላይ ፈላጊዎቹ ብዙ ናቸው። ሰው በራሱ ለመጠጥ ውሃ ጀምሮ ለህይወት ማቆያ ይፈልጋል። ምርት መስኖ ውሃ ይፈልጋል። ፓወር ውሃ ይፈልጋል። ኢንቫይሮንመንት በራሱ ውሃ ይፈልጋል። ሌሎች እንደ በኢንዱስትሪው ምን ስናመጣ ውሃ ይፈልጋሉና እነዚህ ፈላጊዎች በተመጣጠነ እንደ ውጤታቸው ቀደም እንዳልነው ፍትሃዊነቱን ኢኮኖሚ ውጤታዊነቱን እና ኢንቫይሮንመንቱን የጠበቀውን መሐከል አድርጎ እንዲመጣ ምን ይፈልጋል? ምደባ ይፈልጋል ማለት ነውና እነዚህ ነገሮች እንደ መንገድ መከተል ይችላል። ሌሎችም አማራጮች አሉ። ምናልባት ጓደኞች ይጨምሩበት። አቶ ጌታቸው እንግዲህ በውሃ አስተዳደር ላይም እንዳለ አማራር እንዴት ነው የውሃ ሀብት አስተዳደር አተገባበሩ ላይ? ቀደም በቅንጅቱን ስናነሳ እንዳነሳ ነው የቅንጅቱን አንድ ፖይንት ስናጠቃልለው ተለያየ አግባብ ያነሳ ነው። ቅንጅቱ ልማቱን ጥበቃውና አጠቃቀሙን የሚያቀናጅ ስርዓት ነው። ይሄን ቅንጅት ምናይበት መነጽር ነው በሚል መንገድ አንስተናል። አሁን ዶክተር በለጠ በስፋት እንዳነሳው ቅንጅቱ ግንዛቤን ይፈልጋል። ግንዛቤው ቁርጠኝነትን ያመጣል። ቁርጠኝነቱ ተግባራዊነትን ያመጣል። እነዚህ ተፋሰሶች በሙሉ የራሳቸው ማስተር ፕላን አላቸው። ማስተር ፕላኖቹን ወደ መሬት የምናወርድበት ደግሞ የተፋሰስ እቅድ አለን። ስለዚህ አንድ ተፋሰስ አንድ ማስተር ፕላን ነው የሚኖረው ካልን፣ ይሄ ማስተር ፕላን ወደ መሬት ለመተግበር የሚያስፈልገን ደግሞ አንድ እቅድ ነው የሚሆነው። ይሄ እቅድ በተፋሰስ ውስጥ በየትኛውም ቦታ ላይ የሚተገበሩ የውሃ ነክ የልማት እንቅስቃሴዎችን በአንድ ላይ የሚያይና በጋራ ሆኖ የሚዘጋጅ ነው የሚሆነው። ሶ የጋራ የሆነ የጋራ ሀብት የሆነ የተፋሰስ እቅድ ሊኖረን ይገባል። የተፋሰስ የውሃ ሀብት አስተዳደር ቅንጅታዊ አሰራርን ተግባራዊ ለማድረግ ማለት ነው። ከዛ ከጋራ ከሆነ እቅድ ሁሉም የየራሱን እየወሰደ የሚተገብርበት ሂደት ነው የሚሆነው። በዚህ መንገድ የተቀናጀ የውሃ ሀብት አስተዳደርን በተፋሰስ እቅድ ማዕቀፍ ተግባራዊ ማድረግ ያስችለናልና አንዱ ቅድም ከተጠቀሱት አስቻይ ነገሮች ውስጥ የተፋሰስ እቅድ ቤዚክ ነው ብዬ ነው ማስበው። ቢኮዝ ሎንግ ተርም ነው በባህሪው። አሁን ያለውን አጠቃቀሞች በደንብ ይዛል። ከተወሰነ ጊዜ በኋላ ደግሞ ልንደርስበት ያሰብነውን ቪዥን ያስቀምጣል። በዚህ ውስጥ ምን መሰራት አለበት፣ የቱ ጋር መሰራት አለበት፣ ማን መስራት አለበት የሚለውን ያስቀምጣል። በእቅድ መቀናጀት ሲቻል መሬት ላይ የሚተገበረውን ተግባራት በደንብ ማቀናጀት ይቻላል። ጥሩ። ምናልባት ከዚሁ ጋር ተያይዞ የሚነሳው ደግሞ የውሃ ምደባ ጉዳይ አለ። እንግዲህ የውሃ ምደባ ብለን ምንለዋለን ምን ማለት ነው ከሚለው ጀምሮ አስፈላጊነት ውስጥ ጠቀሜታ ውስጥ የሚለውን ደግሞ እኔ አቶ ሽፈራው። እሺ፣ አመሰግናለሁ። ቀደምም ዶክተር በለጠም አቶ ጌታቸውም እንዳነሱት የተቀናጀ የውሃ ሀብት አስተዳደርን ተግባራዊ ከምናደርግባቸው መሳሪያዎች መካከል የተለያዩ መሳሪያዎች አሉ። መጀመሪያው በአቶ ጌታቸው የተጠቀሰው የተፋሰስ እቅድ ተፋሰስ ውስጥ ያለውን የውሃ ሀብት እንዲሁም ተጠቃሚው
ምን ይመስላል የሚለውን የተፋስ በረጅም ጊዜ አንጻርም የት ይደርሳል የሚለው የሚያመላክት እቅድ መነሻ ነው። ከዛ ቀጥሎ ደግሞ የተፋሰስ መረጃዎች አሉ። በተለይ የውሃ ሀብቱን የሚያመላክቱ መረጃዎች የገጸ ምድሩንም የከርሰ ምድሩንም የውሃ ሀብት መረጃዎችን ተደራጅተው እነዛን መሰረት ተደርጎ እነዚህ ሁሉ የተቀናጀ የውሃ ሀብት አስተዳደር የምናሰፍንበት መንገድ ነው። ሌላው አንዱ ቁልፍ አንተ እንዳነሳኸው የውሃ ምደባ ነው። እንግዲህ የውሃ ምደባ የምንለው ያለንን የውሃ ሀብት በጊዜ በቦታ ለነማን መጠቀም አለባቸው ብሎ ፍትሐዊነትና ዘላቂነት ያለው የውሃ አጠቃቀም ማስፈን የምንችልበት አንድ መሳሪያ ነው። ስለዚህ የውሃ ሀብቱን በተለይ ሸሚያ እንዳይፈጠር በታችኛው ተፋሰስ እጥረት፣ በላይኛው ተፋሰስ ደግሞ ብክነት እንዳይፈጠር በውሃ ሀብቱ ላይ ውሃው አልፎ አጠቃላይ ልማቱ የጋራ ልማት መሆኑ ግንዛቤ ውስጥ ገብቶ በፍትሐዊነት ውሃው ተደራሽ እንዲሆን የሚሰራ ስራ ነው እና ከዚህ አንጻር በተለይ ክረምት ወይም ውሃ ሀብት የሚኖርበት ወቅት ላይ ውሃውን መያዝ የሚገባውን ውሃ የማከማቸት፣ በጋ ላይ ደግሞ በዘላቂነት ጥቅም ላይ እንዲውል የማከፋፈል ስራዎች የሚከናወኑበት የተቀናጀ የውሃ ሀብት አስተዳደርን የምናሰፍንበት አንዱ መሳሪያችን ነው ብለን ልንወስድ እንችላለን። ስለዚህ ከዚህ ጋር ይህን አይነት አሰራር አለመከተል ምን አይነት ጉዳት ሊያስከትል ይችላል? ምንድን ነው ጠቀሜታው? የበለጠ እንግዲህ ሀብቱን እንዴት ነው ምን አይነት ጥቅም ይኖራል? ምናልባት ዶክተር አዎ፣ ምንድን ነው ጥቅሙና እንትን ለምን መጀመሪያ ለምን ከሚለው ጋር ብናነሳ ጥቅሙን ይነግረናል። ለምንድን ነው የሚያስፈልገው ስንል ቅድም ጽንሰ ሀሳቡ ላይ ያነሳ ነው ነገር አለ። ውሃ ውስን ሀብት ነው። በተለይ ደግሞ አሁን አቶ ሽፈራ ደጋግሞ እንዳነሳው በጊዜና በቦታ እኩል አይደለም ስርጭቱ። ይሄ አኒቨን ዲስትሪቢዩትድ የሆነ የምንለው ነገር ነው እና በጊዜና በምትን እኩል አለመገኘቱ ምን ያደርገዋል? አንድ ቦታ ላይ እጥረት፣ አንድ ቦታ ላይ ደግሞ ብክነት ወይም ደግሞ ብዛት ያገኛል። ይሄንን ማመጣጠን እና ለሚያስፈልጉ ጥቅሞች እኩል በሆነ መልኩ ቅድም ያናቸው መሮች ተከትሎ እንዲመጣ ምደባ ያስፈልጋል ማለት ነው። ይሄ ምን ማድረጋችን፣ ይህን ባለማድረጋችን ምን እናመጣለን? አንደኛ በልማቶቻችን መሀል ምንድነው ግጭት እንፈጥራለን። የመስኖ ልማት ከኃይል ልማት ወይም ደግሞ ከመጠጥ ውሃ ልማት ጋር ይጋጫል። በልማቶቻችን መሀል ግጭት ይፈጠራል። ይህንን ግጭት ለማስቆም ምደባ ይፈልጋል ማለት ነው። ሁለተኛ በማህበረሰብ መካከል ግጭት ይፈጥራል። አሁን የላይኛው ተፋሰስና የታችኛው ተፋሰስ ማህበረሰብ የላይኛው ውሃ ከለከልከ እንትን ውሃ ያዘብኝ ውሃ ልቀቅ በሚል የታችኛው ወደ ላይኛው፣ ላይኛው ደግሞ አንተ ታች እያፈሰስከው ነው እያባከንከው ነው በሚል ግጭት ይፈጥራል፣ አለመግባባት። ስለዚህ ይህንን ማጣጣም እንዲያስችል ከዚህ ከግጭት ማህበረሰብ መጥቶ ለማን እንትን ይፈልጋል፣ ምደባ ይፈልጋል ማለት ነው። እነዚህ ነገሮች እንትን አድርጎ እንትን ያደርጋል። ሶስተኛ ነጥብ ማንሳት የምንችለው የውሃን ጥቅም ፍላጎት እና እንትን ውጤቱን ከፍ ያደርጋል። ውሃ ምደባ ከሰራን አጣጥመን ለምሳሌ ለኃይል የምንጠቀምበትን እንትን ወስደን አቀናጅተን እንደገና ደግሞ ለመስኖ የምንጠቀምበት ሁኔታ እየፈጠርን ከሄድን፣ ምደባችን እያስተካከልን ከሄድ ነው ከአንድ ሜትር ኪዩብ ውሃ የምንጠቀመው ጥቅም የምናገኘው ሀብት ከፍ እያለ ይሄዳል ማለት ነው። ስለዚህ ምደባ መስራት እነዚህን ችግሮች ማስወግዶ ውጤታማ የሚያደርገን ወሳኝ ቅድም ከተነሱት እንትኖች ውስጥ ወሳኝ የምንለው አንዱ ቱልስ ነው ወይም ደግሞ መንገድ ነው መሳሪያ ነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ የውሃ መጠቀም ፍቃድም ጉዳይም አለና ምናልባት ቀደም ሲል በተነሳው የውሃ ምደባ ላይም የሚጨምሩት ሀሳብ ካለ አቶ ጌታቸው፣ ቀጥሎም ደግሞ የውሃ መጠቀም ፍቃዱ ራሱ እንዲሁ በተመሳሳይ አስፈላጊነቱ ምንነቱ ላይም ሀሳብ ይስጡ። ብዙ ሀሳቦች ተነስተዋል በውሃ ምደባው ላይ። ቅድም መጀመሪያው ከተቀናጀ ሀብት አስተዳደር ጽንሰ ሀሳብ ላይ እንደተነሳው ውሃ ውድ ሀብት ነው የሚለው ስለዚህ ሀብት ደግሞ በአግባቡ መመደብ መቻል አለበት። እኛ የምናየው ውሃ በጀት ነው። ክረምት ላይ የሀገራችንን
73-72% ውሃ እንሰበስባለን። እስከ ቀጣይ ክረምት ደግሞ ሊብቃቃ በሚችለው መንገድ ለተጠቃሚዎቹ እንመድባለን። ይሄ ምደባ ስርዓቱ በቂ ውሃ ሲኖር ምን አይነት ምደባ ሂደት መከተል አለብን፣ እጥረት ሲኖር ምን አይነት ምደባ ስርዓት መከተል አለብን፣ ጎርፍ ሲሆን ደግሞ ምን አይነት ምደባ ስርዓት መከተል አለብን የሚል የራሱ የሆነ ሂደት አለው። በዚህ የምደባ ስርዓት ውስጥ ተጎጂ ማህበረሰብ እንዳይኖር ያስችላል። በጣም እጥረት ካለ ደግሞ ለየትኛው ቅድሚያ መስጠት አለብን የሚለውን ለውሳኔ ጭምር ያግዛል። ለቤት ውስጥ አገልግሎትና ለመጠጥ ቅድሚያ ሰጥተን መመደብ አለብን። ከዛ በኋላ ደግሞ ለአካባቢ ፍሰት እንደዚሁ ቅድሚያ ሰጥቶ ሊመደብ ይገባል። የኢኮኖሚክ ጥቅማቸው ታይቶ ለኢነርጂና ለመስኖ ምደባው መሰራት መቻል አለበት። ስለዚህ ውሳኔ ለመስጠት ምቹ ሁኔታን ይፈጥራል የውሃን መመደብ። ከዛ በተጨማሪ ውሃውን ለማብቃቃት ብቻ ሳይሆን መሬቱንም ጭምር ለመጠበቅ ይጠቅማል። ውሃ ምደባ ማካሄዳችን የለማው መሬት ወይም የለማው ሰብል የሚፈልገውን ያህል ውሃ ብቻ መጥነን ስለሆነ ምንመድብለት መሬቱ ላይ ውሃ በዝቶ ለጨዋማነት የሚጋለጥበትን ሂደት እንዲቀንስ ስለሚያደርገው የውሃን ኢኮኖሚያዊ ፋይዳ ከማጉላቱን በተጨማሪ የአርሶ አደሩና የአርብቶ አደሩን መሬትም ጭምር ለመጠበቅ የውሃ ምደባ ስርዓታችን በጣም አስቻይ ነው ብለን ነው የምንወስደው። ይህን የውሃ ምደባ ስርዓት በፍቃድ ስርዓት እንመራዋለን። ፖሊሲያችን ላይ የውሃ ሀብት አጠቃቀማችን ፍቃድ ላይ የተመሰረተ መሆን አለበት ብሎ ያስቀምጣል። ፍቃድ ማለት እኛና ውሃን የሚመድበው አካላትና ውሃን የሚጠቀመው አካላት የሚፈጽሙት ውል ነው የሚሆነው። የውሃ ፍቃድ ሰነዳችን በፍቃድ ውስጥ ብዙ የምናያቸው ነገሮች አሉ፣ ብዙ ሊታዩ የሚገባቸው ነገሮች አሉ። ትልቁ እንትን በአንድ ተፋሰስ ውስጥ ምን ያህል ተጠቃሚ ነው ያለው የሚለውን መረጃ ይሰጠናል ፍቃድ መኖሩ። ተጠቃሚውን ስናውቀው ምደባውን በዛ ልክ መስራት ስለሚያስችል ማለት ነው። በፍቃድ ውስጥ ሊገቡ ይገባሉ ተብለው ወይም ፍቃድ ማውጣት አለባቸው ተብለው በውሃ ሀብት አስተዳደር አዋጅ ላይ የተቀመጡ አጠቃቀሞች አሉ። ስለዚህ ፍቃድ የሚሰራው ለዘመናዊ መስኖ ተጠቃሚዎች፣ ለአሳ ሀብት ተጠቃሚዎች፣ ለኃይል ተጠቃሚዎች፣ ለዶሜስቲክ የምንለው ወይም ለመዘጋጃ ቤት አገልግሎትም በሶስት ሌቨል ላይ እንደዚሁ ፍቃድ ይሰጣል። ፍቃድ ለአጠቃቀም ብቻ ሳይሆን ለመገንባቱም ጭምር ፍቃድ ይሰጣል። ምክንያቱም ከተፋሰስ እቅዱ ጋር አብሮ ይሄዳል ወይ ከማስተር ፕላኑ ጋር አብሮ ይሄዳል ወይ የሚለውን ማገናዘብ እንዲያስችል የትኛውም የውሃ ነክ ግንባታዎች ወደ ልማት ከመግባታቸው ፊት ፍቃድ እንዲሰጣቸው ይደረጋል። በፍቃድ ሂደት ውስጥ የተፋሰስ ባለስልጣኑ ይሄ ፍቃድ የተሰጠው የውሃ ነክ ፕሮጀክት ባተገባበሩ በጊዜ ሰሌዳው ከተቀናጀ የውሃ ሀብት አስተዳደር ስርዓት ጋር ይሄዳል አይሄድም የሚለውን ጭምር እንዲገመገም እድል ይሰጣል። አንዳንዴ ፍትሐ የውሃ ክፍፍሉንም ጭምር ሊያዛባ ስለሚችል፣ ፍሰትም ጭምር ሊያስተጓጉ ስለሚችል በተቀመጠለት የግንባታ ጊዜ መርሃ ግብር በሂደቱ በአሳታፊነቱ ከተቀናጀ የውሃ ሀብት አስተዳደር ሂደት ጋር ይሄዳል አይሄድም የሚለውም ጭምር ለማየት ያግዛል። በውሃ ምደባችን ውስጥ ፍቃድ ላለው ብቻ አይደለም ውሃ የሚመደበው፣ ፍቃድ ሳያወጡ እንዲጠቀሙ የተቀመጡ አጠቃቀሞች አሉ። አሁን ባህላዊ መስኖን የሚጠቀሙ አነስተኛ አርሶ አደሮች፣ አርብቶ አደሮች ከአንድ ሄክታር በታች የሚጠቀሙ ተጠቃሚዎች ያለ ፍቃድ ሊጠቀሙ ይገባል ይላል። ግን መመዝገብ መቻል አለባቸው። ምን መዘግበው ተጠቃሚው ምን ያህል ነው የሚለውን ለማወቅና ምን ያህል ውሃ ይፈልጋል የሚለውን ለማወቅ ያግዘናል። ከዚህ ውስጥ በውሃ ሀብት አስተዳደር አዋጁ ወደ ፍቃድ ውስጥ ሊገቡ ይገባል የተባለውን ከምዝገባ ውስጥ ወደ ፍቃድ ስርዓት ውስጥ እንዲገቡ አድርገን ፍቃድ ያወጡ ተጠቃሚዎችን ብዛታቸው ስለምናውቅ ለማደራጀትም አቅማቸውን ለመገንባትም በውሃ ሀብት አጠቃቀሙ ላይ ግንዛቤ ለመፍጠርም እጅግ በጣም አጋዥ የሚያደርግና ህጋዊ ሰውነት የሚሰጣቸው ነው የውሃ ፍቃድ ማለት። ስለዚህ ሂደቶች ሁሉ ተያያዥነት አላቸው። መርሃ በትክክል ከተለየ ከተመደበ በኋላ ደግሞ የተመደበውን ወደ ጥቅም ለማምጣት ደግሞ የራሱ ስርዓት ያስፈልጋል የሚለው ነገር አለ። ምናልባት አቶ ሽፈራው በዚህ ላይ እንግዲህ እንደተባለው በተለየ ውሃ የፈቃዱ አቶ ጌታቸው ማንስቶታል። በዋናነት ሶስት አይነት ፈቃዶች አሉ። የመጀመሪያው የመጠቀም ፈቃድ ነው። የመጠቀም ፈቃድ ኦልሬዲ የለማ ውሃ ጥቅም ላይ እየዋለ ያለ ውሃ ለመስኖ ሊሆን ይችላል፣ ለኢንዱስትሪዎች ሊሆን ይችላል፣ የውሃ መዝናኛ ሊሆን ይችላል። ቅድም እንደተጠቀሰው ለነዚህ አገልግሎቶች የሚጠቀሙት ውሃ ምን ያክል ነው የሚጠቀሙት፣ ለምን ግልጋሎት ነው የሚጠቀሙት፣ በሌላው ተጠቃሚ ላይ ያለው ተጽዕኖስ ምንድን ነው የሚለውን ማየትና ለውሃ ምደባው ጭምር ግብአት እነማን ናቸው በፈቃድ ውስጥ ሲሆኑ ነው አውቆ ምደባን
ማከናውን ጭምር የሚቻለውና ለዛ ይጠቅመናል የፈቃድ ስርዓቱ የመጠቀም ፈቃዱ። ሁለተኛው የውሃ ስራዎች ነው። በውሃ አካላት ላይ በገጸ ምድርም በከርሰ ምድርም የሚገነቡ ግንባታዎች ከተቀናጀ የውሃ ሀብት አስተዳደር ጽንሰ ሐሳብ መሰረት መሆኑ ለማጣጣም የሚሰሩ ግድቦች ካሉ፣ የሚሰሩ የመቀልበሻ ግንባታዎች ካሉ በፈቃድ ስርዓት መሆን መቻል አለባቸው። ያ የሚሆነው በዋናነት የማጣጣም ስንል እንደነበረው ለማቀናጀት የታችኛው ተፋሰስ ላይ ተጽዕኖ እንዳያሳድር የተጣጣመ እንዲሆን ለማስቻል ነው። ሶስተኛው ፈቃድ ተጠቅመው የተለያዩ ተጠቃሚዎች ይኖራሉ። ጥቅም ላይ የዋለ ውሃን አክሞ ወደ ውሃ አካላት ለመልቀቅ የሚሰጥ ፈቃድ አለ። ይሄ እንግዲህ ይሄ ንጹህ ውሃ ይጠቀሙና ታክሞ ከታከመ በኋላ ወደ ውሃ አካላቱ ሲለቁ በሚፈለገው የጥራት ደረጃ መሆኑ ተረጋግጦ በፈቃድ ስርዓት ወደ ውሃ አካላቱ ይሄ ህገወጥ አለቃቀቆችንም ጭምር ለመቆጣጠር የሚጠቅመን ነው የሚሆነው። እነዚህ ፈቃዶቹን በተመለከተ እነዚህ ሀሳቦችን መጨመር ይቻላል። ጥሩ። ምናልባት ከዚሁ ጋርም ተያያዥ የሚሆነው የውሃ ክፍያ ስርዓትም አለ። እንግዲህ እነዚህ ሁሉ ተመሳሳይ ሂደቶች ናቸው። ያው እንደተባለው ውሃ ውስን ሀብት ከመሆኑ አላቂ ከመሆኑ አንጻር በአግባቡ መተዳደር ይኖርበታል። እና እንግዲህ አንዱ ነገር የውሃ ክፍያ ስርዓትም አለ። እና ይህ ስንት ሀሳብ ምንድን ነው ለምንድነው የሚያስፈልገው የሚለውን ምናልባት ከፈቃዱ ጋር ያለው ነገር ላይ የሚጨምሩትም ካለ ዶክተር ማታው። ፈቃድ የሚለውን ነገር እኔ ጥሩ ነው ሁለቱም ጓደኞቼ ከትግበራ አንጻር አይተውታል። ትክክል ነው። ከራሱ ደግሞ ከትግበራ ውጣ ብለን ከአስተዳደር ጽንሰ ሀሳብ አንጻር ብንመለከተው ምንድን ነው፣ ሁሌም ተጠቃሚ የራሱን ያስቀድማል። አሁን ቅድም እንዳልነው የመዘጋጃ ቤት እንትኖች እኔ እኮ ለሰው ነው ማጠጣው እና ለህይወት ነው እኔ፣ ስለዚህ ለእኔ ነው መቅደም ያለበት የሚል እንትን ይመጣል። መስኖ ደግሞ እንዴ ምንም ውሃ ቢኖርህ እንትን ካላልክ ብሎ የመስኖ የሚያለማ አካል ገበሬም ሆነ ትልቅ ኢንቨስተርም ድርጅትም ተቋምም መስኖ የሚያለማ አካል ለመስኖ ቢሆንለት ይመርጣል። ኃይል የሚያለማ አካል ደግሞ ለኃይል ቢሆንለት። ስለዚህ እነዚህን እንትኖች ፍላጎቶቻቸውን ከወዲህ ሆኖ አስተዳደራዊ ኃላፊነት ያለበት ፍቃድ የሚሰጥ አካል ይፈልጋል። ማጣጣም እንዲቻል እነርሱ እርስ በርሳቸው ቅድም እንዳልነው ግጭት ውስጥ እንዳይገቡ፣ በዚህ ግጭት መካከል ውስጥ አላስፈላጊ የሆነው ሀብት እንዳይባክን፣ ይሄ ትልቁ ሀብት እንዳይባክን ምንድን ነው ጥሩ እንትን ቅድም አቶ ጌታቸውን አንስቷል። እንደ በጀት ማየት አሁን የፋይናንሻል በጀታችንን ሁል ጊዜ መንግስት አንድ ትልቅ ሚኒስቴር አስቀምጦ ነው አይደለ? ለሁሉም የልማት ሴክተሮች ወይም ለዓላማ ፈጻሚ መስሪያ ቤቶች ገንዘብን የሚቆጣጠር በጀትን የሚቆጣጠር አካል አስቀምጦ ነው። ስለዚህ ያን አይነት አካል ስለሚፈልግ ይሄ በተለይ ብዙ ጊዜ የተፋሰስ አስተዳደር የምንለው አካል ማለት ነው፣ ይሄ የቢዝነስ አውቶሪቲ የምንለው አካል በትክክል ይሄንን ያደርጋልና ያ የፍቃድ ስርዓቱ የሚያመጣው እንትን ነው። ሁለተኛው ልክ ከዚህኛው አንጻር ተነስተን ስንመጣ አሁን ያልከውን ነው የሚያመጣው። ሁለተኛው የፈቃድ ሂደት ደግሞ በደንብ ለቁጥጥር የሚመችበት ሂደት ምንድን ነው? የክፍያ ስርዓት ሲኖረው ነው። ስርዓት የክፍያ ስርዓት ለተፈቀደለት ልማት ያ ስርዓት እንትን ነው። የክፍያ ስርዓት በውሃ ልማት በተቀናጀ የውሃ ልማት አስተዳደር ውስጥ የክፍያ ስርዓት አስፈላጊ የሚሆንበት ትልቁ ነገር ምንድን ነው? ቅድም እንዳልነው አንደኛ በሰዎችም በተጠቃሚዎችም አመለካከት ውስጥ ውሃ ኢኮኖሚያዊ ሀብት ነው ወይም ደግሞ ኢኮኖሚያዊ ጉድስ ነው የሚለውን የሚሸጥ የሚለወጥ የሚለውን የኢኮኖሚ ጽንሰ ሀሳብ ያስተገብራል የክፍያ ስርዓት መኖሩ ማለት ነው። ክፍያው መብዛት ለመብዛቱ ሳይሆን ስርዓቱ እንትን የሚያደርጉ ነው። ሁለተኛው ብዙ ጊዜ ኢንቨስት ያደረግንባት ሪሶርስ የመጠበቅ አቅማችን ጠንካራ ነው። ውድ የሆነ ሀብት ሁል ጊዜ ምን ያደርጋል? ወይም ደግሞ ብዙ ገንዘብ ያወጣበት ሀብት ምን ያደርጋል? ሰው ይጠብቀዋል፣ ከብክነት ይከላከልለታል። ስለዚህ የክፍያ ስርዓት ሌላው ትልቁ አስፈላጊነቱና ጥቅሙ ምንድን ነው? ብክነትን ለመቆጣጠር በነጻ የተገኘ ነው፣ ሁሌ የሚገኝ ነው፣ ወንዝ አምቶ የሰጠኝ ነው
እና ያገኘውትን ያክል ተቀማል ብሎ እንዳያስብ ተቀማለው ጥሩ አይደል? ችግር የለውም መጠቀሙ ወደ ብክነት አዎ ዝም ብዬ እንዳፈለኩ አፈሰዋለሁ አሁን መጠጣት የሚገባኝ ያክል መጠጣ ነው እኔ ተጠቀምኩ ምለው ግን ግማሽ እየጠጣው ግማሽ ማፈስከው አሁን ብዙ ጊዜ ተጠቃሚዎችን እዛ ናቸው ራሳቸውንም ይጎዳሉ ቀድማ አቶ ጌታቸው ጥሩ ነገር እንዳነሳው አላስፈላጊ ውሃ መስኖ መሬት ላይ መልቀቅ ውሃው ማባከን ብቻ አይደለም መሬትን መግደልም ልክ እንደዛ ስለሚሆን ክፍያ ስራት መኖሩ አጠቃቀሙን በአጠቃላይ ከብክነት ይጠብቀዋልና ይሄንን ሀብት ከብክነት ተጠብቀን ውጤታማ እንዲሆን እንትን ያደርጋል። ሶስተኛው ምን ተጠቀምበትን እንድንመርጥ ያግዛል። ክፍያ ስራት መኖሩ ለምንድን ነው የምጠቀመው? ምክንያቱም ከከፈልኩበት ማትረፍ አለብኝ። ይሄ የትኛውም የቀላል የሆነ ኢኮኖሚካል ኮንሰፕት ነውና ስለዚህ የከፈልኩበትን ያክል ውጤት የሚያመጣ መሆን አለበት። በሰውነት ሊሆን ይችላል፣ ለላይፍ ሊሆን ይችላል፣ ለምርት ሊሆን ይችላል። ስለዚህ ይሄን ያመጣውትን እንትን ከፍየበት ካመጣውት ምን ያክል ነው መጠቀምበት የሚለው ነው። መርጋጭ ላይ ምናልባት ትንሽ የዓለም አቀፍ ተሞክሮች ነው ወረውር እዚህ እንትን ላይ አሁን እስራኤል ውሃ አስተዳደሯን በጣም በኮንትሮል የምትጠቀምበት ትልቁ ነገር ምንድነው? የክፍያ ስርዓት ነው። እያንዳንዱ ሜትር ኪዩብ ውሃ ከፍተኛ በሆነ ዋጋ ነው የሚያስከፍሉት። ያን በማድረጋቸው ምን አርጓል? ስለዚህ ምርት ላይ ያለው መስኖ ላይ የተሰማራው አካል የሚያመርተው ምርት ይመርጣል። ውሃ ስለከሚከፍልበት የትኛው ምርት ብጠቀም ነው ክፍያዬንም ችዬ አትራፊ ሆኜ ለኑሮዬም የተሻለ ነገር ቢበለውና ስለዚህ የምንጠቀምበትን የምናመርትበትን የምናለማበትንም ስርዓት ያግዛል ይመራል ለማለት ፈልጌ ነው። ጥሩ እንግዲህ ያው እየተያዙ የመጡ ሐሳቦች አሉ። ምናልባት እዚሁ ላይ እግረ መንገድም እንድነሳ ባለስልጣኑ ይሄን የመቆጣጠር የማስተዳደር ኃላፊነት ስላለበት እንግዲህ ምን መደረግ እንዳለባቸው ያነሳናቸው ነገሮች አሉ። እነዚህ ተጥሰው ሲገኙ ምን አይነት ስልጣን አለ? ምን አይነት የህግ አግባብ ተጠቅማችሁ ነው ያንን ስርዓት የምታስይዙት የሚለውንም አብሮ በእነዚህ አሁን በመደባም በክፍያ ስርዓቱ ላይም ካለው ሐሳብ ጋር ተዳምሮ ቢነሳ ምናልባት ለአቶ ሽፈረው ቅድመ እሺ። እንግዲህ ቀደም እንደተባለው የውሃ አጠቃቀማችን ፈቃድን መሰረት ያደረገ መሆን መቻል አለበት። ይሄንን ተግባራዊ ከማድረግ አንጻር የተጀመሩ ስራዎች አሉ። ከህግ አንጻር የኢትዮጵያ የውሃ ሀብት አስተዳደር አዋጅ አለ፣ ደንቡ አለ። እነዚህን ስንመለከታቸው ኦሬዲ የህግ መሰረቶች ናቸው። ኦሬዲ ፈቃድ የማያስፈልጋቸው ክፍያ የማይፈጸምባቸው አጠቃቀሞች አሉ። ለምሳሌ ባህላዊ መስኖ ከአንድ ሄክታር በታች ሲሆን ወደ ፈቃድ ስርዓትም ምዝገባ ይኖራል፣ ወደ ፈቃድ ስርዓት ግን አይመጣም፣ ወደ ክፍያ ስርዓት አይመጣም። ለቤት እንስሳት፣ ለመሰል፣ ለሰው ልጅ መጠጥ እነዚህ ኤግዘምትድ ናቸው ኦልሬዲ ለቤት ውስጥ ፍጆታ የምንላቸው። ከዛ ውጭ ያሉት ግን በተለይ ልማቶቹ ከፍተኛ የውሃ አጠቃቀም የሚጠቀሙት እንደ መስኖች፣ ኢንዱስትሪዎች ውሃውን የሚጠቀሙት ወደ ፈቃድ ስርዓት መምጣት መቻል አለባቸው። ያም ኦልሬዲ እንደ ጅምር የተጀመሩ ስራዎች አሉ። በርካታ ፈቃድ ያላቸው አሉ። የውሃ መደባውንም እንዲሁ ተግባራዊ ከማድረግ አንጻር በተለይ በአዋሽ ተፋሰስ ውስጥ የውሃውን በሚዛናዊነት በፍትሐዊነት ከመጠበቅ አንጻር በየአመቱ የሚሰራ የውሃ ምደባ ተግባራዊነቱን የመከታተልና የመቆጣጠር ስራዎች በመከናወን ላይ ነው የሚገኙት። ጥሩ ነገር አንስታል ዳኒ። እንትኖቹ የተሳሰሩ ናቸው፣ አንዱ ለሌላው መጋቢ የሆነ ነው የሚመጣው። ስናነሳቸው ሀሳቦችን ወደ መጀመሪያው እንመለሳለን። ለምንድን ነው ለውሃ የምንከፍለው ካልን ፖሊሲያችን የተቀናጀ የውሃ ሀብት አስተዳደርን ኢንዶርስ ያደርጋል፣ እውቅና ይሰጣል፣ መነሻ ነው፣ ምሰሶ ነው ብለናል። ቅድም እንደተባለው ደግሞ ከአራቱ ፒላሮች ውስጥ አንዱ ውሃ ውድ ሀብት ነው ብሎ ያስቀምጣል። ዩዘር ፔይ ፕሪንሲፕልንም ኢንዶርስ ያደርጋል ፖሊሲያችን፣ ተጠቃሚ ይከፍላል ብሎ ያስቀምጣል። ከዚህ በመነሳት የተፋሶች ልማት ባለስልጣን ተጠቃሚዎች ሊከፍሉ የሚገባቸውን የክፍያ መጠን አጥንቶ ለመንግስት ያቀርባል የሚል ማንዴትም ተሰጥቶታል። የውሃ ታሪፍ ለሀገራችን አዲስ አይደለም፣ አዋሽ ውስጥ ፕራክቲሱ አለ።
3 ብር በ 1000 ሜትር ኪዩብ እየተከፈለ ተላልቀ የመስኖ ተጠቃሚዎች ስቲል እየከፈሉ ነው ውሃ የሚጠቀሙት። ይሄ ትልቁ አላማው ሀብት መሰብሰብ ገንዘብ መሰብሰብ አይደለም። የውሃ ክፍያ ዋና አላማው ውሃ ውድ ሀብት ነው፣ ሊባክን አይገባም። በተጨባጭ ብናየውኩ ከአንድ ሃይላንድ ውሃና አንድ ፕሮሰስ የተደረገ ሃይላንድ ውሃና አንድ ፕሮሰስ የተደረገ ነዳጅ በአንድ ሃይላንድ ያላቸው ኮስት ያን ያህል ልዩነት የለውም። ዚስ ማች ፕራክቲካሊ ዚስ ማች ኮስቲ ነው ወይም ውድ ሀብት ነው። በተለምዶ ደግሞ ርካሽ ነገርን መጥቀስ ያስፈልግ እንደ ውሃ ርካሽ ነው ተብሎ የርካሽ ሸቀጦች ወይም የርካሽ ነገሮች ማሳያ ተደርጎም ይወሰዳል። የትኛውም የሀገራችን እድገት ውሃን ማዕከል ያደረገ ነው። ውሃ የማይገባበት ሴክተር የለም። ዛትስ ዋይ ውሃ ህይወት ነው በሚል የሚገለጸው ና ይህን ያህል ውድ የሆነ ሀብት ይህን ያህል በጣም አስፈላጊ የሆነ ሀብት የትኛውም ያደገ ሀገር ሚስጥሩ ቢታይ ውሃን የተጠቀመበት አግባብ ነው ለዛ እድገት ያበቃው ና በዚህ ደረጃ ለሀገራችን ትልቅ ሀብት ነው ውሃ። ስለዚህ የውሃ ክፍያ መርሆ ፖሊሲያችን ላይም በዚህ ደረጃ ላይ እውቅና ሲሰጠው ገንዘብ መሰብሰብን አላማ ያደረገ ሳይሆን ሀብቱን መጠበቅን መሰረት ያደረገ ነው። ሀብቱ ውድ ሀብት ስለሆነ እንዳይባክን የሚለውን ሚሴጅ ለማስተላለፍ ነው። በዚህ ሂደት ውስጥ ሁሉም ተጠቃሚዎች እኩል አይነት ክፍያ አይደለም የሚከፍሉት። ታሪፉን አዘጋጅተናል። በርካታ ምሁራኖች ተሳትፈውበታል። ወደ 28 የሚጠጉ የፒኤችዲ ና ፕሮፌሰሮች ናቸው ይህን ጥናት ለሁለት ዓመት ያህል በፈጀ ሂደት ጥናቱን ያዘጋጁት። ጥናቱ ተዘጋጅቶ ለመንግስት ቀርቧል፣ ስቲል አልጸደቀም። በጥናቱ ሂደት ውስጥ የተሰራው ስራ ቢኖር አንደኛ ዊሊንግነስ ቱ ፔይ የመክፈል ፈቃደኝነት አሰስመንት ተካሂዷል። በዚህ ደረጃ የሁሉም ተጠቃሚዎች ጥያቄ ውሃው ይጠበቅልን እንጂ ውሃው ይልማልን እንጂ የውሃ ልኝታ እንዲረጋገጥ የሚያስችሉ ተግባራት ይሰሩ እንጂ ለውሃ ክፍያ መክፈል ሪዝነብል ነው የሚል ምላሽ ነው የመለሱት። አፎርዳቢሊቲም እንደዚሁ ተጠንቷል። የመክፈል አቅም የሚለውም ጭምር ተጠንቷል። ና በአገር አቀፍ ተሞክሮ በዓለም አቀፍ ተሞክሮም ታዳጊ ሀገሮችም አደጉ በሚባሉት ሀገሮችም በንጽጽር ሲታይ አሁንም እኛ ፕሮፖዝ ያደረግነው ታሪፍ እጅግ በጣም ዝቅተኛ የሚባል ውሃ ውድ ሀብት መሆኑን ብቻ ለማመላከት የተቀመጠ እንጂ ተጠቃሚው ላይ ጫና የሚፈጥር አይነት ታሪፍ አይደለም። በጣም ከተጣራ ትርፋቸው ምናልባትም በጣም ከፍተኛ የሚባለው እስከ 2% የተጠጋ ከተጣራ ትርፍ ላይ ማለት ነው ለውሃ ክፍያ ፕሮፖዝ የተደረገው። ሁሉም አይነት አጠቃቀሞች ናቸው ቅድም ሽፈራው ያነሳቸው ኤግዘምትድ ሊሆኑ ይገባል ተብሎ ከተቀመጡት የአርሶ አደር ከአንድ ሄክታር በታች የሚጠቀሙ አርሶ አደሮች ና አርብቶ አደሮች እንዲሁም ደግሞ ውሃን በቦቲ ቀጥታ ከሶርስ ወስደው ለሚጠቀሙ ለባህላዊ ወፍጮ በውሃ የሚጠቀሙ ባህላዊ ወፍጮዎች፣ የእጅ ጉድጓዶች ወይም ትናንሽ ጉድጓዶች፣ እነዚህ ከክፍያ ነጻ ናቸው። ከዚህ ውጭ የሆኑት አጠቃቀሞች በሙሉ ክፍያ ስርዓት ውስጥ ይካተታሉ። የዚህ ክፍያ ስርዓት መተግበሩ ተፋሰሶቹ በሚያመነጩት ሀብት እነሱን መጠበቅ ያስችላል። የተቀናጀ የውሃ ሀብት አስተዳደር ስርዓት የምንለው ቅድም መጠበቁንም መጠቀሙንም ማልማቱንም ስለሚያጠቃልል ከተፋሰሶቹ በሚመነጨው ሀብት ያለው ህሳቤ የሚሰሩት የተፋሰስ ልማት ስራዎች ተፋሰሱን ለመጠበቅ ደህንነቱን ለመጠበቅ የሚሰሩት ስራዎች በሙሉ አስተማማኝ የሆነ የፋይናንስ ምንጭ ይኖራቸዋል። አሁን የምንሰራቸው የተፈጥሮ ሀብት ልማት ስራዎች ወይም የአፈርና ውሃ ጥበቃ ስራዎቻችን ወይም የተፋሰሱን ስነ ምህዳር የመጠበቅ ስራዎች በአብዛኛው ጫና ያለው አርሶ አደሩ ላይ ነው። ከውሃው ግን ብዙ ሀብት የሚያገኘው አርሶ አደሩ አይደለም። ከዛ በላይ ኢንቨስተሩ አሁን ውሃን አሽገው የሚሸጡ አካላት ውሃውን የሚያገኙት ስነ ምህዳሩ ሲጠበቅ ነው። ስለዚህ ውሃን አሽገው ለገበያ የሚያቀርቡ አካላት ታሪፍ ሲስተም ውስጥ ይገባሉ። ገበሬው ላይ ብቻ የነበረውን ጫና ለሁሉም የውሃ ተጠቃሚዎች የማከፋፈል ሂደትን ነው የሚፈጥረው የውሃ ክፍያ ስርዓት። በዚህ ሂደት ውስጥ ተግባራዊ ያላደረገ አካል ምን አይነት እርምጃዎች ይወሰዱበታል፣ እንዴት ነው እሱ ወደ አፈጻጸሙ የሚመጣው የሚሉት ሺዎች በሙሉ በደንብ ዝግጅት ውስጥ በደንብ ተቀምጠዋል። ቀደምም ብሎ የውሃ ምደባ በየአመቱ ነው የሚካሄደው፣ የውሃ ፍቃድ በየአመቱ ነው የሚካሄደው፣ እድሳት በየአመቱ ነው የሚካሄደው። ከፍቃድና ከእድሳት ጋር ተያይዞ የታሪፍም እንደዚሁ በየአመቱ ነው የሚካሄደው። የሚከፍሉት የክፍያ መጠንም አካባቢው ላይ በሚፈጥሩት ጫና፣ አሁን የአበባ ምርትና የስንዴ ምርት እኩል አይነት ታሪፍ የለውም። የአበባ ምርት ስነ ምህዳሩ ለሚያሳድረው ጫና ይኖራል።
የስንዴው ምርት ደግሞ ስነ ምህዳሩ ላይ ያለው ጫና ሲግኒፊካንት ነው። ሶ የታሪፍ እንትኑም በሄክታርም በቮሊሜትሪክም የተቀመጠው በዚሁ ደረጃ በሚኖረው ኢኮኖሚክ ፋክተር እና ኢንቫይሮንመንት ላይ በሚኖረው ኢኮኖሚክ የኢንቫይሮንመንታል ጫና ተሰልቶ የተዘጋጀ እና እንደ ሀገር በጣም ወደኋላ የቆየንበት የዘገየንበት ተግባራዊ በማድረግ ሲቻል ደግሞ የውሃን ውድ ሀብትነት የበለጠ የሚያጎላና የውሃ ቁጠባ ስርዓታችን የውሃ አጠቃቀም ስርዓታችን በሙሉ ሊያሻሽልን የሚችል ትልቅ ኢንስትሩመንት ተደርጎ የሚታየው ልክ እንደ ውሃ ምደባው ሁሉ የውሃ ክፍያ አንደኛው የውሃን አጠቃቀም ኤፊሽንሲ የሚያሻሽልልን የኤፊሽንሲ ቱል ተደርጎ ነው የሚታየው። በጣም ጥሩ። እንግዲህ ያው ዛሬ በዚህ የውሃ ሀብት አስተዳደር ላይ ትኩረት ያደረገው ውይይታችን ከሞላ ጎደል ይህን ቆይታ አድርጓል። አቶ ጌታቸው ግዛው የተፋሰሶች ልማት ባለስልጣን ምክትል ዋና ዳይሬክተር፣ እዚህ ደግሞ አቶ ሽፈራው ደምሴ በተፋሰሶች ልማት ባለስልጣን የውሃ ሀብት አስተዳደር ዳይሬክተር፣ እንዲሁም ዶክተር በለጠ ብርሃኑ በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና መምህርና ተመራማሪ እዚህ ስቱዲዮ መጥታችሁ ይህን ምስል ሀሳብ ስላካፈላችሁን በተመልካቾቻችንና በጣቢያችን ስም እናመሰግናለን። ክቡራን ተመልካቾቻችን ስትከታተሉ የቆያችሁት በውሃ ሀብት አስተዳደር ላይ ትኩረት ያደረገው ውይይት የተፋሰሶች ልማት ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ያዘጋጁት ነበር። የዛሬውን በዚሁ አበቃን። ጤና ይስጥልን።